መርካቶ ለሶስተኛ ቀን የሥራ ማቆም አድማ ተመቷል። ሱቆችና መደብሮች እንደተዘጉ ነው። የአብይ አህመድ አገዛዝ ለጀመረው የኮሪደር ውበት መርካቶም ሰለባ ልትሆን እንደምትችል በስፋት እየተነገረ ባለበት በዚህን ሰሞን በአንድ ወር ልዩነት ሁለት ጊዜ የእሳት አደጋ የገጠመው መርካቶ አዲስ የግብር ተመን ተቆልሎ ሲመጣበት በእርግጥ ትከሻው ከሚችለው በላይ ሆነበትና አኮረፈ። ከዚያም አልፎ ወደ እርምጃ ገባ። ሱቆቹን ጥርቅም አድርጎም ዘጋ። ሶስት ቀናት አለፉ። አዳነች አቤቤ አስተዳደር የጎደለውን 10 ቢሊዮን ብር ለመሙላትና ለአብይ አህመድ ቅንጡ የመዝናኛ ስፍራዎች መገንቢያ የመርካቶ ነጋዴዎች ላይ የከመረው የግብር ክፍያ የመርካቶን ሰፈር በአንድ እግሩ ቆሞ እንዲቃወም አድርጎታል። የሥራ ማቆም አድማው መርካቶን ተሻግሮ ተክለ ሃይማኖት፣ አብነትና ሌሎች የአዲስ አበባ አካባቢዎች እየተዛመተ ሲሆን በሸገር ከተማም እንዲሁም ሱቆችና መደብሮች ተዘግተው አድማውን እየተቀላቀሉ ነው። በክልሎች በአንዳንዶቹ ጋር ዳርዳር እያለ እንደሆነም እየተነገረ ነው። የዘውትር ዘጋቢያችንን በዚህ ዙሪያ አነጋግሬዋለሁ። መልካም ቆይታ። በጣም አመሰግናለሁ። እንግዲህ በአዲስ አበባ ያለውን የመርካቶ ነጋዴዎችን የሥራ ማቆም አድማና ወደ ሌሎች አካባቢዎች እየተዛመተ መሆኑን በተመለከተ መረጃዎችን ለመሰብሰብ ሞክራል። ይህንን ለተመልካቾች እንደምታቀርብ ተስፋ አደርጋለሁ። ከዛ በፊት ግን በአዲስ አበባ ጎሮ አካባቢ የተፈጸመ ነገር አለ። ተማሪዎች ተዝለፍልፈው ወድቀው ተገኙ የሚባል ነገር ምንድን ነው የሆነው? ጎሮ አካባቢ መሳይ፣ በለሚኩራ ክፍለ ከተማ ጎሮ አደባባይ አካባቢ የሚገኝ የጎሮ መለስ አንደኛ ደረጃ ትምህርት ቤት ላይ ያው እንደሚታወቀው መንግስት ለፖለቲካ ፍጆታ በሚል እሳቤ ከነጋዴዎች ኪስ ላይ በመቀማት እያንዳንዱን ነጋዴ እንዲያዋጣ በማድረግ የአዲስ አበባ ከተማ የመንግስት ትምህርት ቤቶች ላይ የምገባ ፕሮግራም ይካሄዳል። የምገባ ፕሮግራሙ ተገቢ ነው አይደለም ሌላ ነገር ሆኖ፣ ነገር ግን ተማሪዎቹ እዛው ትምህርት ቤት ግቢ ውስጥ በቀን ሁለት ጊዜ ጠዋት 3 ሰዓት እና ከምሳ ሰዓት ላይ ምግብ ይመገባሉ። ይህን ምግብ በሚመገቡ ሰዓት አሁን በተደጋጋሚ እየታየ ያለ ነገር ምንድን ነው? ከምግቡ ጋር የተያያዘ ነገር ሙሉ በሙሉ መንግስት ባለማሟላቱ አዳራሽ የለውም፣ የምግብ ሳህኖቹ ቆሻሾች ናቸው፣ ሰራተኞቹ በአግባቡ ምግቡን አያበስሉ፣ በተገቢው መልኩ ንጽህናውን የጠበቀ የመገቢያ ቁሳቁሶችን እያቀረቡ አይደለም። ስለዚህ በጣም የተነካካ ነገር ነው እያቀረቡ ያሉት። ውሃ በከፍተኛ ሁኔታ በትምህርት ቤቶች ላይ ከፍተኛ እጥረት በመከሰቱ በተደጋጋሚ ጊዜ አዲስ አበባ ከተማ ላይ የምግብ መመረዝ እየገጠማቸው ከሁለት ዓመት በፊት ጀምሮ ለበርካታ 5 ወይም 6 ጊዜ የምግብ መመረዝ በትምህርት ቤቶች ላይ ከፍተኛ ችግር ተፈጥሮ በሆስፒታል ላይ ከፍተኛ ሕክምና እየተደረገላቸው አንዳንዶቹ ህይወታቸውን ያጡ ህጻናቶች አሉ። አንዳንዶቹም ደግሞ ለረጅም ጊዜ ሕክምና ሆስፒታል ውስጥ ተኝተው ታክመው ድነው የወጡ ሰዎች አሉ። በርካታ ወላጆች ከፍተኛ ጭንቀት ውስጥ ናቸው የሚገኙትኝ። አንዳንዴ ገብቶ በሚያዩበት ጊዜ እነዚህ የትምህርት ቤት የምገባ ቦታዎችን ገብቶ በሚታይበት ጊዜ ከፍተኛ ጉድለት እንዳለበት ወላጆቹ እየተገነዘቡ መጥተዋል። ዛሬ ያየነው ነገር ምንድን ነው? ምሳ ሰዓት ላይ ምግብ ከበሉ በኋላ 15 ደቂቃ አልቆዩ ሁሉም አብዛኛው ተማሪ እየተዘለፈለፈ ሲወድቅ እንግዲህ ስልክ ተደውሎ ከጎሮ ትምህርት ቤት ስልክ ተደውሎ በቅርብ ርቀት የሚገኝ የኢትዮጵያ ቀይ መስቀል ማህበር ወይም አምቡላንሶች በየሆስፒታሉ ያሉ አምቡላንሶች ተማሪዎችን በፍጥነት ወደ የሚቀርቡት ሆስፒታሎች እያመላለሱ ሲወስዱ እንደነበረ ነው። እንግዲህ የጉዳት መጠኑ የተማሪዎች ሞት አለ ወይ ህመም አለ የሚለውን በማጣራት አልቻለም። ግን በርካታ መኪኖች ወደ 20 አምቡላንሶች፣ ባሶች፣ የትምህርት ቤት ባሶች ህጻናቶችን ተሸክመው ወይም ጭነው ወደ ሆስፒታል ሲሄዱ ነው። ይህንን ጉዳይ በስፍራው ተገኝተን ለመዘገብ ሙከራ አድርገናል። በእርግጥ መቅረብ አይቻልም። የፖሊስ አባላቶቹ የአካባቢውን አጥረዋል። ወላጆቹ ወደ ሆስፒታል መጠጋት አልቻሉም። ወደ ትምህርት ቤቱም እንዲሁ መጠጋት አልቻሉም። የትኛው ልጅ የትኛው ሆስፒታል እንደገባ ማየት አልተቻለም። ሁሉንም ጭነው ቀጥታ ወደ ሆስፒታል ነው የወሰዷቸው። ይሄንን ተመልክተናል። መሳይ፣ እንግዲህ ይሄ ነገር እየተለመደ መጥተዋል። በከፍተኛ ሁኔታ ወላጆቹ ቅሬታ እያቀረቡ ነው። መንግስት ይሄን ነገር ህጻናቶችን ምግቦ የረሃብ ችግራቸውን ለማስታገስ ሳይሆን እየተጠቀመበት ያለው ለፖለቲካ ኬዝ እያንዳንዱ እንትን ስብሰባ በመጣ ቁጥር የከተማ አስተዳደሩ፣ የፌዴራል መንግስቱ፣ የፓርላማው፣ የአዲስ አበባ ከተማ የምክር ቤት፣ የሚኒስትሮች ምክር ቤት ስብሰባ በሚደረግበት ጊዜ ስራቸው ምንድን ነው ተብሎ ሲጠየቁ ይህን ያክል ተማሪ በየትምህርት ቤቱ መግበናል እያሉ ልክ ትልቅ ስራ ትልቅ ፕሮጀክት አድርገው ልክ እንዳሁን መንገድ እያፈረሱ ሱቆችን እየናዱ ሆቴሎችን እየናዱ የእግረኛ መንገድ እንዳሰፉት ሁሉ ይህንም እንደ ትልቅ ስራ ይዘው
ህጻናትን መግበናል፣ ቤተሰቦቻቸውን ማብቃት፣ ልጆቻቸውን በምግብ ራሳቸውን እንዲችሉ እና ከወላጆቻቸው ጋር እንዲመገቡ ከማድረግ ከቤተሰቦቻቸው ነጥለው መሳይ፣ በጣም የሚያሳዝነው ነገር ምግብ መመገባቸው ብቻ አይደለም፣ ወይም እነሱ በቴሌቪዥን በህጻናቶች ላይ እና በወላጆች ላይ መዘባበታቸው ብቻ አይደለም። ይሄ ነገር ለህጻናቶቹ ሳይኮሎጂም ከፍተኛ ጭንቀት ነው የሚፈጥረው፣ ለወላጆቻቸውም ቢሆን በጣም ከፍተኛ መከራ ነው እየጣሉባቸው ያለው እና ይሄ ነገር ወላጆቹ ልጆቻቸውን በህይወት ከሚያጧቸው የራሳቸው ሽንኩርትም ድንችም ብቻ ቀቅለው ራሳቸው የሚበሉትን ምግብ እያበሉ ወደ ትምህርት ቤት እንዲልኳቸው ነው መምከር የሚፈልገው። ይሄ ነገር በህይወት እንግዲህ ዋጋ የሚያስከፍል ነገር እያመጣ ነው። መንግስት ቀለብኩ እያለ ለመግደል ከፍተኛ ጥረት እያደረገ እንደሆነ ነው የተረዳ ነው መሳይ። አሁን ተማሪዎቹ ሆስፒታል መሆናቸው ከመታወቁ በቀር ወይም ደግሞ የተወሰኑ ተመልሰው ሊሆን ይችላል፣ በመንግስት በኩል ምንም የተባለ ነገር የለም በዜና ደረጃ ምንም። ምክንያቱም እንደሚታወቀው መንግስት ችግር መከራ ሲመጣ በሱ ላይ ጭንቀት ሲመጣ ሰዎች ሲገደሉ ሳይሆን ሚዲያ ላይ የሚያሰራጨው ከአራት ቀን ወይም ከአምስት ቀን በኋላ በዚህ ጊዜ እንደዚህ አይነት ተማሪዎች እንደዚህ ተብሎ ምንም አይነት ጉዳት ያልደረሰ መሆኑን ብሎ ለመዘገብ ምናልባት ከአራት ከአምስት ቀን በኋላ የዜና ቋንጣ ከሆነ በኋላ ሊያመጣው ይችላል። ነገር ግን እንደዚህ አይነት ትኩስ እና ህብረተሰቡን ሊያስቆጡ የሚችሉ ዜናዎችን መንግስት በድፍረት መድረክ ላይ ወጥቶ እንዲህ አይነት ችግር ተፈጥሯል፣ በወላጆች ላይ የደረሰውን ሀዘን የኛ ማዘን ነው ብሎ ሊገልጽ የሚችል መንግስታዊ ባህሪ የሌለው መንግስት ነው። ይህንን በተደጋጋሚ ለስድስት ዓመታት ተመልክተነዋል። አደለም በምግብ መመረዝ ህጻናቶቹ ታም ሆስፒታል ገቡ ለማለት አደለም፣ በጅምላ ሰዎቹ በራሱ ወታደሮች ሲገደሉ፣ በድሮን ሲገደሉ፣ ቤተክርስቲያን ሲወድም አንድ ቀን ወጦ ይቅርታ ጠይቆ ማያልቅ የመንግስት መዋቅር ያለበት ስለሆነ ከመንግስት ይህ የሚጠበቅ ስላልሆነ እስካሁን ድረስ ምንም አይነት መረጃ ለህብረተሰቡ አላሰራጨም። መሳይ እንግዲህ ጉዳዩን ተከታትለህ መረጃውን ያለውን እንደምታቀርብልን ተስፋ አድርጋለሁ። ወደ መርካቶ አድማ እንምጣ። መርካቶ ሶስተኛ ቀናቸው አድማ ላይ ናቸው። ሌሎች አካባቢዎችም እየተቀላቀሏቸው ነው። ወደ ሸገር ከተማ እንደገባም አድማው እየተነገረ ነው። በክፍለ ሀገር አካባቢም ስሜቱ እንዳለ አንዳንድ ምልክቶች እየታዩ ይገኛሉ። እስቲ ምንድን ነው እየሆነ ያለው ከመርካቶ ነጋዴዎች አድማ ጋር በተያያዘ? መንግስት በመርካቶ ነጋዴዎች ላይ እየወሰደ ያለውን ኢፍትሃዊ ተግባራት እንዲቆሙ በተደጋጋሚ ጊዜ ተነግሮታል። ተደጋጋሚ ጊዜ ስብሰባ ተደርጎ መስማማት ባለመቻላቸው ተበትኗል ስብሰባው። አልሰማም አላይም በማለቱ ምክንያት እነሆ ዛሬ ለሶስተኛ ቀናት መርካቶ ጭር ብላ ውላለች። አንደኛው ዜና ይሄ ነው። ሁለተኛው የመርካቶ ጣጣ ከባድ መሆኑን ይኸውና ዛሬ አድማው ወደ ሰባተኛ አውቶቡስ ተራ ጎጃም በረንዳ፣ ተክለ ሃይማኖት እንዲሁም ከመርካቶ ውጭ ወጦ በመርካቶ ዙሪያ አሁን የጠቀስኩልህ ከተሞች ውጭ ወጦ ወደ ተለያዩ አካባቢዎች መዛመቱን እየተመለከትን እንገኛለን። ድሮውንም ተስፋ የቆረጠው እና ከመርካቶ ግብዓት የሚያገኘው ነጋዴ በተለይ በዋናነት በሸገር ከተማ ዙሪያ የሚገኙ ለገጣፎ፣ ለገዳዴ፣ ቡራዩ፣ ሰበታ፣ አቃቂ የሚባሉ በዚህ በሸገር ከተማ ያሉ ትልልቅ ከተሞች ሙሉ በሙሉ አድማውን ተቀላቅለዋል። በሌሎች ከተሞችም ላይ እንዲሁ ትልልቅ ከተሞች ላይ መርካቶ በመዘጋቱ ምክንያት መርካቶ ግብዓት መላክ ባለመቻሉ ምክንያት በባህር ዳር፣ በጎንደር፣ በደሴ፣ በአዋሳ፣ በአርባ ምንጭ፣ በናዝሬት እና በተለያዩ የአገሪቱ ከተሞች ላይ ሱቆች ተዘግተዋል። መሳይ አዲስ አሁን ሱቆቹ በመዘጋት ደረጃ ያሉት ዜናዎች እንደዚህ ነው የሚመስሉት። እስቲ ከአዲስ አዝማሚያውን ከተቀላቀሉ ወይም ደግሞ የመርካቶን አድማ ከተቀላቀሉት እንጀምርና ተመሳሳይ ነው ጥያቄያቸው። እንግዲህ የግብር ጉዳይ አለ። በተለያየ መልኩ የሚደርስባቸውን ጫና በመቃወም ነው የመርካቶ ነጋዴዎች ሱቃቸውን የዘጉት። በዚህ ላይ ተከታታይ የሆነ የእሳት ቃጠሎም እየተከሰተ እንዳለ ያው በጋድ የሚታወቅ ነገር ነው። አሁን በሸገር ከተማ ዙሪያ በተለያዩ አካባቢዎች በቡራዩ፣ በሰበታ ሱሉልታ፣ በእነዚህ አካባቢዎች ነጋዴዎች አመፁን የተቀላቀሉት ወይም አድማውን የተቀላቀሉት በተመሳሳይ ጥያቄ ነው? እውነት ነው መሳይ። ዛሬ በተለይ በአዲስ አበባ ከተማ ሁሉም የገቢዎች መስሪያ ቤት ሰራተኞች፣ የገቢዎች ጽህፈት ቤት የሚባሉት በየክፍለ ከተማው በየወረዳው ያለው የገቢዎች ሰራተኞች ተቀናጅተው ሙሉ በሙሉ ወደ ዘመቻ ወጥተው ከፌዴራል ፖሊሶች ጋር አብረው በጋራ በመሆን ሁለት የፌዴራል ፖሊስ አባላት ከሁለትና ሶስት የገቢዎች ሰራተኞች ጋር በመሆን ከተማዋን ወረዋት ነው ያመሹት አዲስ አበባ ከተማ። ይሄ ምንድነው? በጣም ጥቃቅን ነጋዴዎችን ለምሳሌ ድንች የሚቀቅሉ በመስኮት ሱቅ የሚሸጡ እንግዲህ ስኳርን አንድ ኪሎ ገዝተው በማንኪያ በብርጭቆ በምናምን
እየሰፈሩ የሚሸጡ ባለ ሱቆች ሳሙና ምናምን በጥቃቅን የለት ፍጆታ የሚሸጡ ጥቃቅን ባለ ሱቆች ደረሰኝላችሁ በደረሰኝ አይደለም እየሸጣችሁ ያሉ በማለት ቻይ የሚሸጡ ቡና የሚሸጡ ካፍቴሪያዎች ትንሽ ካፍቴሪያዎች ሳይቀር ዘመቻ ተከፍቶባቸው እየታሰሩ ነው የሚገኙት። መታሸግ ብቻ አይደለም ሳይ የነዛ ድርጅቶች ባለቤቶች ደረሰኝ የማይቆረጥባቸው ቤቶች አሉ። አዲስ አበባ ይታወቃል ዝቅተኛ ግብር ከፋይ፣ መካከለኛ ግብር ከፋይ እና ከፍተኛ ግብር ከፋይ ይባላል። ዝቅተኛ ግብር ከፋይ ደረሰኝ እንዲቆርጥ አይጠበቅበትም። ነገር ግን ዛሬ በሙሉ ዘመቻ ወጣው አዲስ አበባ ከተማ ሙሉ ወረራ ሲፈጽሙ ነው የዋሉት። በ11ዱም ክፍለ ከተሞች በሁሉም ወረዳዎች የገቢዎች ሰራተኞች ዛሬ ዘመቻ ጀምረዋል። እስከምን ድረስ እንደሚቀጥል ምንም እናውቀው ነገር የለን። ሸገር ከተማም እንደዚሁ በአንድ አዲስ አበባ እንደ ነጋዴዎች ጥቃቅን ነጋዴዎች አድማ የመቱበት አንደኛው ምክንያት በገቢዎች ምክንያት የገቢዎችና የፌዴራል ፖሊስ አባላት በየሱቁ እየዞሩ ሰዎችን እያሰሩ በመሆኑ ሱቃቸውን እያሸጉባቸው ንብረቶቻቸውን እየቀሙባቸው በመሆኑና የመርካቶ ነጋዴዎች የወሰዱት አድማ ምክንያቱ ለነሱም የሚሰራ በመሆኑ በጋራ በተቀናጀ ሁኔታ ሱቆቻቸውን ዘግተዋል። ምናልባት በአገዛዙ በኩል ምን አይነት እርምጃ እየተወሰደ ነው? እንግዲህ ሰሞኑን ነጋዴዎቹን ለማነጋገር ተሞክሯል፣ ከስምምነት ላይ መድረስ አልቻሉም። የኃይል እርምጃም እንደዚሁ ሱቃቸውን እንዲከፍቱ ጫና የመፍጠርም ነገር እንደነበረ ሰምተናል፣ እሱም አልተሳካም። አሁን ምን እያለ ነው መንግስት? ይሄ አዝማሚያ ወዴት ሊያመራ እንደሚችል በግልጽ እየታየ ነው። ክፍለ ሀገር ወይም ደግሞ በተለያዩ የኢትዮጵያ አካባቢዎችም የመርካቶ ተቃውሞ አድማ እየደረሰ እንዳለ፣ ተመሳሳይ አጸፋ ምላሽ ከየአቅጣጫው ሊሰጥ እንደሚችል እየተሰማ ነው። ወደ አጠቃላይ ህዝባዊ እምቢተኝነት የማምራቱ እድል ሰፊ እንደሆነ እየተነገረ ነው። ምን እያደረገ ነው የአብይ አህመድ አስተዳደር? ቀናት ሙሉ በመርካቶ ትልልቅ የመንግስት ባለስልጣናት፣ የከተማ አስተዳደሩ ካቢኔዎች፣ ምክትል ከንቲባ እና ዋናዋን ከንቲባውን ጨምሮ ሌሎች ስራዎችን ትቶ ሙሉ ቀን ትናንትና በመርካቶ ነው የዋሉት። ነገር ግን ከነጋዴዎች ጋር መስማማት አልቻሉ። መሳይ የአዲስ አበባ ከተማ መንግስት የሚሆን የአጠቃላይ የፌዴራል መንግስቱ የቆሰለ አንበሳ ሆኗል። ያገኘውን ዝም ብሎ የሚናከስ ግንዱንም እንጨቱንም ግንቡንም የሚናከስ አይነት ባህሪ እያሳየ ነው። ጥቃቅን ነጋዴዎችን ደረሰኝ አላቀረባችሁም ብሎ ካነሳ አድማ ያደረጉ ሰዎች መበቀል ባለመቻሉ፣ እነዚህ ሰዎች በጣም ከፍተኛ ገንዘብ ያላቸው ናቸው። የትኛውን ቦታ ላይ ብሎ አድኖ ሊያገኛቸው አይችልም። እዛ መርካቶ ላይ ያለው በጅምላ የሚያከፋፍሉትን ሱቆች እንኳን ቢወስድባቸው ኢንዱስትሪዎች ያላቸው ነጋዴዎች ናቸው። ጉራጌዎች ደግሞ በብዛት እንግዲህ በኢትዮጵያ ታሪክ ውስጥ ንግድን ያስተማሩ ለብሔራቸው እንኳን ለአካባቢያቸው ተወልደው ላደጉበት አካባቢ ለጉራጌ ዞን እንኳን ምንም አይነት አስተዋጽኦ ያላደረ ሰው ሰርቶ ብቻ እንዲበላ የእናት አባታቸው ልጅ ከክፍለ ሀገር መጥቶ መርካቶ ገብቶ ሊስትሮ እንዲሰራ ነው እንጂ የሚሸቁት መጀመሪያ ዘሎ ከላይ የማያስቀምጥ ብሔረሰብ ነው። ለየትኛውም ብሔረሰብ እኩል የሚያይ እኩል ማንኛውም ሰው ነግዶ መብላት አለበት የሚለውን ይሄንን ንግድ ያስተማረ የኢትዮጵያን በጣም እንቁ ብሔረሰብ በጣም እየጨከነበት ነው የሚገኝ። ዛሬ እንደምንሰማው ከሆነ እዚህ ጎተራ አካባቢ ያለው አዲስ መርካቶ የሚባለው አሁን ማፍረስ ተጀምሯል። ዛሬ መርካቶ ሙሉ በሙሉ ለማፍረስ እና ያንን አካባቢ በመርካቶ ለመተካት ከፍተኛ እንቅስቃሴ እየተደረገ ነው። ተስፋ የቆረጠ መንግስት ነው። በጣም አጠቃላይ በነጋዴዎች ላይ ረጃጅም ስብሰባዎችን በየክፍለ ከተማውም አጠቃላይ መርካቶም ገብቶ በሌሎችም አካባቢዎች ላይ ከፍተኛ ስብሰባ ብዙ ሰዓታትን የወሰደ ስብሰባ አድርጓል። መግባባት አልተደረሰም። ዘረፋ እየተፈጸመ ፖሊሱ፣ ደህንነቱ፣ የመንግስት ፖለቲከኞች፣ የደህንነት ምንድን ነው የሚባሉት እነዚህ የደንብ አስከባሪዎች አጠቃላይ ታጣቂውም ሳይቀር ተራ ታጣቂውም ሳይቀር ቢሮችንን ወይም ሱቃችንን ሳንከፍት ከበራችን ላይ ቆሞ በየቀኑ ገንዘብ እየተዘረፍን ነው። እንደገና መንግስት በተደራጀ መልኩ ደግሞ ደረሰኝ እንዲህ ካልቆረጣችሁ እንዲህ ካላረጋችሁ እያለ እያሰቃየን ነው። ይሄ ነቅለን ወጠን እንድንሄድና መሮን አዲስ አበባ ከተማ እንድንለቅ ነው እየተደረግን ያለ ነው እና ይሄ ነገር መፍትሄ እስካላመጣ ድረስ ሱቃችንን አንከፍትም ብለው በአቋማቸው በመጽናታቸው የመርካቶ ነጋዴዎችን በርካታ የአዲስ አበባ አካባቢዎች ላይ አሁን በተለይ ከመርካቶ ወጣ ብሎ 4 እና 5 ኪሎ ሜትር ዙሪያ ላይ ያሉ ሱቆች ዛሬ ተዘግተው ነው የዋሉት። ይሄ ይቀጥላል። በተለይ ክፍለ ሀገር ላይ እንደሚታወቀው አማራ ክልል ላይ ከፍተኛ ጦርነት ነው ያለው። ይህን ጦርነት ተከትሎ ሸቀጣሸቀጦች ከመርካቶ አይሄዱም። ሱቆች በአብዛኛው ዝግ ናቸው። ስለዚህ የመርካቶ ጣጣ የመርካቶን ችግር አንድ ቀን ውሎ ሳያድር ጎንደር ላይ ልናየው እንችላለን። አዋሳ ላይ፣ ጅንካ ላይ ልናየው እንችላለን። መቀሌ ላይ ልናየው እንችላለን። ጅማ ላይ፣ ሀረር ላይ ልናየው እንችላለን። ይህን ነው እያየን ያለነው። አሁን አብዛኛዎቹ በሸቀጥ ማጣት ምክንያት
በምርት እንቅስቃሴ ማጣት ምክንያት ሱቆች ተዘግተዋል፣ እንቅስቃሴ የለም፣ ነጋዴዎች ተስፋ ቆርጠዋል። ይሄ ነገር ደግሞ አሁን ሲመጣ ደግሞ በትንንሽ ተከፍተው የነበሩ በየክፍለ ሀገሩ ያሉ የጅምላ አከፋፋዮች እንዲሁ ይህንን በመቀላቀል አድማውን አብረው ጀምረውታል። እንግዲህ መጨረሻቸውን የምናየው ይሆናል ማለት ነው በአጭር ጊዜ። አሁን በመርካቶ አካባቢ ያለው ድባብ ምን ይመስላል? እንግዲህ ሱቆች ተዘግተዋል፣ ጭር ብለዋል የሚል ነገር ነው የነገርከን። የአዲስ አበባ ህዝብ በዚህ ሁኔታ ምን አስተያየት እየሰጠ ነው? የመርካቶ ነጋዴ ያድማ በመርካቶ ነጋዴዎች ብቻ የሚያቆም አይደለም። ምክንያቱም በእያንዳንዱ ጉሮሮ ላይ የመርካቶ እንቅስቃሴ ነው የሚወስነው። ከድንች፣ ከሽንኩርት፣ ከአልባሳት፣ ከመድኃኒት፣ ከሌሎችም ግብአቶች አንጻር በጅምላ ከውጭ ሀገር አምጥተው በጅምላ ቸርቻሪዎች የሚያከፋፍሉ ነጋዴዎች አሉት መርካቶ ውስጥ። እነዚህ ሰዎች አምፀዋል፣ ቤት ሱቆቻቸውን ዘግተዋል። በእያንዳንዱ ሰው ጉሮሮ ላይ እንግዲህ ከፍተኛ ችግር በሚበላው ላይ፣ በሚጠጣው ላይ፣ በሚለብሰው ላይ፣ መድኃኒት በሚገዛው ላይ ከፍተኛ ችግር ነው የሚፈጠረው። ይህ ችግር በህብረተሰቡ ዘንድ ከመጣ ደግሞ መጨረሻ ላይ ይህንን አመፅ፣ የነጋዴዎችን አመፅ ማንኛውም ህብረተሰብ፣ የመንግስት ሰራተኛው ራሱ፣ የመንግስት ባለስልጣንም ሳይቀር ነገ ከነገ ወዲያ ችግር ውስጥ እንደሚገባ ስለሚያውቀው ሁሉም ሰው ነጋዴዎችን አድማ ይቀላቀላል የሚል እምነት ነው ያለኝ። መሳይ በጣም አመሰግናለሁ። እኔም አመሰግናለሁ። Thank you.